ወተት ዛሬ ሲታለብ ይጠጣል ይሸጣል። ከታለበ ከአምስት ደቂቃ በኋላ ወተት ቫልዩ አለው ይሸጣልም ይጠጣልም። ለምግብነት ይውላል ለገበያም ይውላል። ወተት የታለበ ለተጠቀምበትም ያለ ሰው አቆየዋለሁ ብሎ ካቆየው እርጎ ይሸጣል ይጠጣል። በመቆየቱ ቫልዩ የቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ ቫልዩ ይጨምራል። አይ እርጎን አልጠጣም አልሸጥም ካለ ደግሞ ሰውየው አይብ አርጎ ይሸጣዋል፣ ቅቤ አርጎ ይሸጣዋል፣ አሬራው እንኳን አይጣለም ይጠጣል። ወተት የሚያስገርም ባህሪ ያለው ኤክስፖርት እንደዚህ ነው። ዛሬ 4 ቢሊዮን ሲመጣ ዛሬውኑ እዳ አለብን፣ የፍጆታ ፍላጎት አለን፣ እንግዛበት እንችላለን። አይ ግድ የለም ከፊሉን ተቀምና ከፊሉን እናቆየው ሪዘርቭ ይሁን ካልንም፣ ሪዘርቭ ማለት በክፉ ቀን በማንኛውም ሰዓት የሚመነዘር የግል ሀብት ማለት ነው። በማንኛውም ሰዓት አይ ካቆየን በኋላ ሪዘርቭ ካደረግነው በኋላ በሆነ ጊዜ እንጠቀምበት ብንልም የተከማቸ እዳ ካለ ለመቀነስም አዳዲስ ፕሮጀክት ለመጀመርም የገበያ መረጋጋት ለመፍጠርም ለሁሉም ፐርፐዝ ይውላል።